ትዝታ ዘአራዳ ዛሬ በትዝታችን የምናነሳው ባዷ ዘመቻ ጊዜ ገና 12 ዓመት ገደማ ልጅ ያሉ እንዲዘምቱ ተፈቅዶላቸው ዘምተው በኋላ ትዝታቸውን በማስታወሻቸው ያሰፈሩትን የአገራችን ምሁር የፊታውራሪ ተክለ ሐዋርያት ተክለ ማርያምን ትዝታ ነው። ማስታወሻቸውን በጽሑፍ አስፍረው ያቆዩትን የፊታውራሪ ተክለ ሐዋርያት ተክለ ማርያምን ይህ ማስታወሻቸው በመጽሐፍ ታትሞ እንዲወጣ ያደረጉትን ቤተሰቦቻቸውንና አሳታሚውን የአዲስ አበባ ዩኒቨርሲቲ ፕሬስ ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ኢጣሊያ በትግሬ በኩል ጦር አመጣችብን ይላሉ ተክለ ሐዋርያት ተክለ ማርያም በማስታወሻቸው። ኢጣሊያ በትግሬ በኩል ጦር አመጣችብን እየተባለ ተወራ። የዛን ጊዜ የሐረር ሰራዊት ብዙ አልነበረም። ግን በመደርጀቱም በመተባበሩም ከሌሎች ከኢትዮጵያ አውራጃዎች ሰራዊት የተሻለ ነበር። የሐረር ጦር በድምሩ ከ15 እስከ 20 ሺህ ይሆናል። የዘመቻ ዕቃ ማሰናዳት ተጀመረ። የዚያን ጊዜ አቡጀድ የሚገኘው በሐረር አውራጃ ብቻ ነበር። በሸዋ ውስጥ ገና አልተዛመተም ነበር። ስለዚህ የሐረር ሰራዊት ሰፈር በድንኳኖቹ ንጣት ይታወቃል። መንገድ ለመንገድ ያጫውተኛል ይዝመት ብለው ራስ እንዲዘምት ፈቀዱልኝ። ራስ መኮንን ናቸው። ዘማች በመሆኔ ደስታ ይበዛልኝ። ባልንጀሮች የቀኑብኝ። እሱ ብቻ በምን ታደለ። ጠመንጃ ሰጥተውታል። ዘወትር ያፈናጥጡታል። አሁን ደግሞ ሊዘምት ነው እያሉ ይደነቃሉ። እይቶቼን ለአሞራና ሌላ ማባክኛለሁ። ዝናሬ ባዶውን ነው። አቶ ካብቲ መር የጥይት ቤት ጠባቂ ነው። ይወደኛል። 50 ጥይት ሰጠኝ። ደግሞም ለራስ ነገርኳቸው። ጣሊያን እገልበት ጥይቶች ስጡኝ አልኳቸው። እየሳቁ ፈቀዱልኝ። 50 ጥይቶች ዳረጉኝ። አይበቃኝም ብዬ ተከላከልኳቸው። ደግሞ 50 ጨመሩልኝ። እንደዚህ አንድ ጊዜ ጨዋ ሆንኩ። 150 ጣሊያኖች እገላለሁ እያልኩ ምኞቴን አስቀደምኩ። እንግዲህስ ጥይት አላባክንም ብዬ ዝናሬ ሞላሁና የቀሩትን ጥይቶች እንዲያስጭንልኝ ለታላቅ ወንድሜ ለአብዬ ሰጠሁት። ጠመንጃዬን የሚሸከሙልኝ የአብዬ አሽከሮች ናቸው። አዲስ አበባ እንደደረስን ወዲያው ከንጉሡ ጋር ተጓዝን። ሸዋ ሜዳ ላይ ስንደርስ በሳያ ደብር፣ የተወለድኩበት አገር፣ በሳያ ደብር አኳያ ሰፈርን። ሳያ ደብር ኮርቻ መስሎ በሩቅ ይታየኛል። አጎቴ መስተንግዶ ለራስ አመጡ። ለታላቅ ወንድሜ ላብዬም ስንቃ መጡለት። ደግሞም ለጭነት አንድ አጋሰስ፣ አንድ ሴት አገልጋይ ሰጡት። ሴት አገልጋይ የተባለች ወለተ አማኑኤል ከዘመቻው በጣም አገለገለች። ከቶ እሷ ባትኖር እንዴት ሆን ኑሯል እያልኩ ዘወትር ሳስበው አስደንቀኛል። ዕቃ ተሸክማ ስትሄድ ትውላለች። ከሰፈርን በኋላ ውሃ ቀርታ እንጨት ለቅማ ይጠጋግራ ወጥ ሰርታ ታበላናለች። ወዲያው እንደዚሁ ለማታ ታሰናዳለች። እንደዚህ የወለተ አማኑኤልን አገልግሎት እያሰብኩ ስደነቅ ደግሞ በየሰፈሩ እንደዚህ እንደ እርሷ ስንት ሴቶች እንደሚያገለግሉ ይታሰበኛል። የሴቶቹን አገልግሎት ስገምት ደግሞ የበቅሎቹ አገልግሎት ይታወሰኛል። በመጨረሻው ድምሩን ስገምተው የአድዋ ድል የተገኘው በሴቶች አገልጋዮችና በበቅሎዎች ብርታት መሆኑ ይታወቀኛል። ሁሉንም አያይዤ በደምሳሳነት ስመለከተው የኢትዮጵያን መንግሥት ነጻነቱን ጠብቀው እዚያ አሁን አለንበት ኑሮ ላይ ያደረሱት እነዚህ የዘመቻ ኃይሎች መሆናቸውን አልስተውም። ታዲያ ራሴ ለራሴ ጥያቄ ያቀርባል። የኢትዮጵያ መንግሥት የተባለው ተቋም ለአገልጋዮቹ ውለታ መላሽ ሆኗል? የዚህን አመላለስ ለመስጠት ሳስበው እልቅ የሌለው መንገድ ይገጥመኛል። ሲሄዱ መኖር ይሆንብኛልና የማልዘልቀው ይሆንብኝ እየተከሱ እተወዋለሁ። ገብረ መድህንና አያ ወልደ ጊዮርጊስ ያክስታችን ልጅ ከእኛ ጋር ዘመቱ። ከእነዚህም በቀር ታላቅ ወንድሜ አብዬ ሦስት አሽከሮች ነበሩት፤ መንገሻ፣ ከለቻና በልሁ። ወረኢሉ ላይ ስንደርስ የራስ መኮንን ሰራዊት ወደ ግንባር ቀደመ።
ወረይሉ ላይ ራስ 50 ጥይቶች ከዝናሪ ውስጥ አስወልቆ አሰሰዱብኝ። ለጊዜው አለቀስኩ። በኋላ አብያስ ጫነልኝን ጥይቶች ተቀብዬ ዝናሪ ሞላሁት። አሸንጌ ላይ ራስ አሉላ ከኛ ጋር ተደባለቁ። ከባህሩ ዳር ስንደርስ ጎራዳቸው መዘዙና ፎከሩ። ራስ ባርኔጣቸውን አውልቀው የራስ አሉላን ፉከራ ከበሩላቸው። የኛም ሰዎች እነቀኛዝማች በሻ ፎከሩ። አምባላጌ መታየት ጀመረ። ማጆር ቱዜሊ አምባላጌ ላይ መስፈሩን ሰማን። እግርጌው ረባዳው መሬት ላይ ሰፈርን። ከእኛ ጋር የቀደሙ ባለሠራዊት ፊታውራሪ ገበየው፣ ፊታውራሪ ተክሌ፣ ራስ ሚካኤል፣ ራስ ወዴ ናቸው። በማግስቱ ጠዋት የመድፍ ተኩስ ተሰማ። ራስ ገና መጽሐፍ ይደግማሉ። በመነጽር አዩና ጦርነት መጀመሩን አወቁት። ፊታውራሪ ገበየውና ፊታውራሪ ተክሌ ሌሊት ሳይታዘዙ ገስግሰው አምባላጌ ኮረብታው ላይ ዘልቀው ጦርነት ገጥመዋል። ራስ ክፉኛ ተናደዱ። በትዕግሥት ትእዛዝ እየሰጡ ሠራዊታቸውን ማሰለፍና ማዋጋት ትተው በፈረስ ተቀምጠውና ብቻቸውን የነብር ለምድ ለብሰው ወደ ራስ ሚካኤል ሰፈር ጋለቡ። የራስ ሚካኤል ሰፈር ከጀርባችን ነው። ሠራዊቱ እየታጠቀ ወደፊት ቀደመ። የራስ የልፍኛ አሽከሮች ወደ ውጊያ ሄዱ። እኔም ጠመንጃዬን ያስኩና ሄድኩ። ደስታና ውጥ ዘልሌና እኔ በአንድነት ሄድን። አምባላጌ ካረሁ ላይ ጣሊያኖች በመድፍ ተኮሱብን። የመድፉ ብትን አረሮች ሻርፕኔል ብዙ ሰዎችን በአንድ ጊዜ ያቆሰሉብን። ደስታና ውጥና እኔ አልተለያየንም። አምባላጌ ኮረብታው ጥጋ ስንደርስ ተኩሱ በረታ። ወደፊት ለመሄድ ከለከለን። በድንጋይ ሥራ ደፈጥን እና ቆየን። ተኩሱ በጣም ሲበረታ ጊዜ ከድንጋይ ስር ደፍጦ የነበሩ ሰዎች እየተገነበሩ ቁልቁል ሸሹ። የፊታውራሪ ገበየው ሰዎች ከጀርባ ዞረው በኮረብታው ላይ ወጥተው ኖሮ የማጆር ቶዞሊ ሰዎች መድፎቻቸውን እየተዉ ኮረብታውን እየለቀቁ ሸሹ። ማጆር ቶዞሊ ከገደል ላይ ወድቆ እዚያው ተሰብሮ ሬሳው ተገኘ። ደስታና ወጥና እኔ ወደፊት እየሮጥን በሚሸሹት ባሽ ብዙቅ ላይ ተኮስንባቸው። ያላጌን ኮረብታ አልፈነው ከቁልቁለቱ ስንደርስ አፋፉ ላይ ራስ ሚካኤልና ራስ ወሌን አገኘናቸው። ከድንጋይ ላይ ጎን ለጎን ተቀምጠዋል። የሸማ ጥላ አስወጥረው የተማረኩትን ጣሊያኖች ያስተውላሉ። ወደ ጦርነት ሄጄ ስታኮስ መዋሌን ሰምተው ራስ ተቆጡ። ሁለተኛ ከሰፈር እንዳልወጣ እንዲያስጠብቅ አቶ ሁሉ ምክንያት የእልፍኝ አሽከር አለቃ ነው ታዘዘ። በማግስቱ ወደ መቀሌ ተጓዝን። ደጃዝማች ተስፋዬ እንጣሎ መጡና ከራስ ጋር ተገናኙ። መቀሌን ወደ እግራችን ትተነው የአዲግራትን መንገድ ይዘን ተጓዝን። በኋላ እንደገና ተመልሰን ወደ መቀሌ ሄድን። በመቀሌ ጣሊያኖች ገብተውበታል። ማጆር ጋሊያኑ አንድ ባታሊዮን ባሽ ብዙቅ አስገብቶ አስመሽጎበታል። እኛ የመጣን ጊዜ የምሽጉ ሥራ ገና መጀመሩ ነው። እንደ መጣን ቶሎ ወግተነው ቢሆን እንደ አምባላጌ በአንድ አፍታ ይሰበር ነበር። ራስ ግን ከፈረንጆች ጋር መራቀቅ ያበዛሉ። ወደ አውሮፓ ሄደው ሥልጣኔያቸውን ስላዩ ነው። ፊሊተር የሚባል ጣሊያን እንደ ነጋዴ ሆኖ በሐረር ሲኖር ከራስ ጋር ተወዳይቶ ነበር። ጣሊያኖች ከሐረር አስመጥተው መልእክተኛ አድርገውት ከራስ ለመገናኘት ፈቃድ ጠየቀ። ተፈቀደለትና ሰፈራችን መጣ። ተነጋገረ። ሁሉንም መረመረ፣ ሰለለ። ፊሊተር ለጊዜ መጎተቻ ያህል ላስታርቃችሁ እያለ ሲመላለስ በመካከሉ ማጆር ጋሊያኑ በመቀሌ ዙሪያ ግንቡን አስገንብቶ ጨረሰና ምሽጉን አሳመረ። በምሽጉ ውስጥ ኩሬ አስቆፍሮ ውሃ አጠራቀመ። እንደዚህ አድርጎ ተሰናድቶ ረዳት ከአጋሜ እስኪመጣለት ይጠብቃል። እኛም ከመቀሌ አጠገብ ከሜዳው ላይ ሰፍረን ምሽጉን እያስተዋልን ጊዜ እያባከንን ስንቃችንን እንጨርሳለን። ብዙ ጊዜ እንደዚህ ካባከንን በኋላ ጃንሆይ መጡ። ሰራዊታቸው ብዙ ነው። ወደ መቀሌ በጣም ሳይጠጉ ከተረተሩ ላይ ሰፈሩ። ንጉሥ ተክለ ሃይማኖት፣ ሌሎችም ትላልቆች ባለሠራዊቶች ከጃንሆይ ጋር መጡ። እቴጌ ጣይቱም የጦር ሠራዊታቸውን አስከትለው መጥተዋል። ማጆር ጋሊያኑ መቀሌ ላይ ምሽጉን እስኪያደላድል ዝም ብለን እያስተዋልን ጊዜ በማባከናችን ነቀፌታ ተደረገብን። ይልቁንም እቴጌ ጣይቱ ራስን አይወዷቸውም ነበርና ለሐሜታ የተመቸ ሰው አገኙ። ጣሊያን ግንቡን ገንብቶ እስኪጨርስ ዝም ብሎ እያስተዋለ ቆይቶ እንግዲህ እስቲ አስወጣው ይሞክረው እያሉ በነገር ይወጓቸው ጀመር። ጃንሆይ ግን ራስን በጣም ይወዷቸዋል፣ ያምኗቸዋል። ስህተት መደረጉን ስለተረዱትም እንኳ አልተቀየሙባቸውም።
የመቀሌን ግንብ በመድፍና ፍርሰው ተብሎ ተመከረና በጅሮንድ ባልቻ መድፍ ተመዱና ተቆሱበት። በምሽጉ ውስጥ የነበሩ የጣሊያን መድፈኞች በበጅሮንድ ባልቻ ላይ ተቆሱባቸው። ስለዚህ መድፋቸውን አስነስተው መወገድ ግዴታ ሆነባቸው። ራስ በመታማታቸው ተቆጭተው መኳንቶቻቸውን ሰብስበው የጦር ምክር ተደረገ። ራስ አሉላም በምክሩ ላይ ነበሩ። ለሊት ሲነጋጋ ሸለቆ ለሸለቆ ወርደን እግንቡ ስር ተጠግተን በመሰላል እየተንጠለጠልን ከምሽግ ውስጥ ገብተን ጠላታችንን ንፍጀው፣ መንገዱን የራስ አሉላ ሰዎች ይመሩናል ተባለና ተቆረጠ። ይህም ምክር መኳንንቱም የጦር አለቆቹም ባለሟሎቹም ወደዱት። አንድ ሰው ብቻ በማዕረጉ ዝቅተኛ የሆነ እየተቃወመ ተናገረ። የኔ ታላቅ ወንድም አብዬ ነው። ይህ ምክርህ ትልቅ ጉዳት ያመጣል። ሰራዊታችን በከንቱ ያልቃል። ይልቅስ ታግሰን ቀንና ሌት ዘብ እየጠበቅን ውሃ ከምሽጉ ውጭ መቅዳት እንዳይችል እናድርግ። ከምሽጉ ውስጥ በኩል ያጠራቀመው ውሃ ለሰዎቹም ለከብቶቹም አጠጥቶ አያዘልቀውም። ሲያልቅበት እጁን መስጠት አይቀርለትም። ነገር ግን ከወደ ሐማሴን እርዳታ እንዳይመጣለት ጃንሆይ ሰፈራቸውን ወደ አዲግራት አስጠግተው መንገዱን ቢዘጉበት ይሻላል ብሎ ተናገረ። ቀኝ አዝማች በሻህ የጉርሱን ጦር ጠቅላይ የአብዬን ነገር ክፉኛ ተቃወሙት። ሰውየው ጎበዝ ናቸው፣ የታወቀላቸው ናቸው፣ ግን ዕውቀት አልተሰጣቸውም። እልከኛ ወታደር ናቸው። አንተ ወረቀት ሲጻፍ ትመክራለህ፣ የጦር ምክር ሥራ አይደለም። ፈርተህ እንደሆነ ሰፈሯል። እኛ በሾተል እየቀነጠስን ከግንቡ ውስጥ እንዳይጥ እንፈጀዋለን አሉ። ይህን ተናገሩና አንድ ዐይናቸውን አፈጠጡበት። አንድ ዐይና ናቸው። አዝማሪዎች በግጥሚያ ሞግሷቸዋል። አፉ ጎራዴ የለው አሽሟጣጪ፣ ባሹ አባ ሳንጃ በአንድ ዐይኑ አፍጣጪ። አብዬ ከምንም አልቆጠራቸውም፣ በትዕግሥት መለሰላቸው። ሰራዊታችን በከንቱ እንዲያልቅ መበደረጉ አዝናለሁ፣ ግን እናንተ ስትሞቱ እኔ የቀረው እንደሆነ የዚያን ጊዜ ፈሪ ተብዬ እሰደባለሁ። ይህን ተናገረና ወጣ። ምክሩ ከተቆረጠ በኋላ በሰፈራችን አንድም ሰው አልተኛም። ሁሉም መሰላልና ገመድ ሲያበጁና ሲያሰናዱ አደሩ። እኩለ ሌሊት አለፈ። ራስ አሉላ ወደ ራስ ተላላኩና ጉዞ ወደ ምሽጉ ተጀመረ። ራስ ከድንኳናቸው ሲወጡ አቶ ሁሉ ምክንያት መጣና እጄን ይዞ ለድንኳን ጠባቂዎች አስረከበኝ። ይኸውላችሁ ይሄ ልጅ ከድንኳን እንዳይወጣ ጠብቁ ብሎ ሄደ። ጥቂት እንደቆየን ሰፈሩ ጭር አለ። ድንኳን ጠባቂዎች እንቅልፍ ያዛቸውና ተኙ። ቀስ አልኩና ወደ ወንድሜ ሰፈር ሄድኩ። ጠመንጃዬን ያስኩና ወደ ምሽጉ ወረድኩ። እንደ እኔ ተናጠል የሆኑ ሰዎች አገኘሁና ተደባለቅኩ። ሜዳውን ጨርሰን ከምሽጉ ማዶ ለማዶ ስንደርስ ከፍተኛ ስፍራ፣ ትላልቅ ቋጥኞችና ድንጋዮች የበዙበት አገኘን። እንደኛ የነጋባቸው ሰዎች በየድንጋዮቹ ስር ተቀምጠዋል። ደስታና ወጥን አገኘሁት። እንዴት አጋጠመኝ ገረመኝ። ደስታና ወጥ ገና በሩቁ አየኝና ጠራኝ። ተጠጋሁና ተቀመጥኩ። ሌሎችም የነጋባቸው ወታደሮች ደግሞ እየመጡ ከእኛ ጋር ተቀላቀሉ። ጣሊያኖች ሰዎች ሲመጡ እየጠበቁ ይተኩሳሉ። የሚተኩሱትም በሩምታ ነው። አረሮቹ ያፏጫሉ። ለጆሮዬ በጣም አስጠያፊዎች ሆኑ። አንድ ሰው አቆሰሉ። የነጋባቸው ሰዎች ከመምጣት ግን አላቋረጡም፣ ተኩሱም አያባራም። ከድንጋዮች ስር የተጠራቀምነው ሰዎች ቁጥራችን እያደር በዛ። ታዲያ አንድ ወታደር ተነሳና እየፎከረ ተሳደበ። እስከ መቼ ድረስ ነው እዚህ ተጋድመን የምንቆየው? ወንድሞቻችን እዚያ ሲጋደሉ እኛ እዚህ ተደብቀን እንውላለን እያለ ይህን ከተናገረ በኋላ ወደ ሸለቆ ተንደረደረ። ብዙዎቹ እየተነሱ እየፎከሩ ተከተሉት። ተኩስ በረታ። ጥቂት እንደሮጡ መውደቅ ጀመሩ። ተኩሱ አላስሮት ሲላቸው ጊዜ ሆን ብለው እየወደቁ ደግሞ እየተነሱ ወደ ሸለቆ ውስጥ እየገቡ ማምለጥ ተቻላቸው። ከወደቁበት ስፍራ ያልተነሱም ብዙ ናቸው። እነዚህ ለመቼም የማይነሱ ናቸው። እንደዚህ ወደ ፊታችንም ወደ ኋላችንም መሄድ ሳንችል ከድንጋዮች ስር ተጋድመን የዋልን ሰዎች በስተናል። ወደ አንድ ሺ እንጠጋለን። ተኩሱ ሲያባራው አለ። ሲታኮሱ የዋሉት ሰዎች ማታ ሸለቆ ለሸለቆ እየሄዱ
መመለስ ጀመሩ። ወስለኞች በስተዋል። እኛም ከጨለመ በኋላ ተነሳና ወሬ ለመጠየቅ ወደ ሰዎቹ ተቀላቀለን። የወንድሜ ሞት ነገሩን። ለጊዜው ልብ ያዘን ማይቀበሉን። ወደ ሰፈር ከተመለስን በኋላ ማታቱ አንዳርጊ የራስ ልብስ አጣቢ ያብዬን ጠመንጃና ዝናር ይዞ ወደ ሰፈራችን መጣ። ገፈመድህንና ሁሉ ጊዮርጊስ አሽከሮችና ሁለት አማኔል አለቀሱ። እኔ ብቻ አለቀስኩም። ሐዘን በልቤ ውስጥ አልጠልቃል። ያብዬን ከኛ ለዘለቃው መልየት ለመረዳት አልቻልኩም። ልቤ ደነዘ። አቶ አንዳርጊ ያብዬን አማሟት አጫወተን። ራስ ወደ ጦር አለቆች ልከውት መልእክቱን ካደረሰ በኋላ አልመለስም ብሎ እዚያው ሲታኮሰው አለ። ከምሽጉ ተጠግቶ ለመታኮስ የሚመች ስፍራ አገኘና ብዙ አሽቡቅ ከፈጀ በኋላ በሩምታ ተኮሱበት። ግንባሩን ተመታ። ጠመንጃውን ድንጋይ ላይ አስደግፎ እንዳነጣጠረ ብረቱም ከእጁ ሳይወድቅ እሱም ሳይንቀሳቀስ እዚያው ቀረ። ሬሳውን ለማንሳት ተኩሶ አላስጠጋ ብሎ ከልክሎን ማታ ከጨለመ በኋላ ሄደን አንስተን ወደ ቤተ ክርስቲያን አውርደን አፈር አለበስ ነው። ነገ ወርደን በሥርዓት እንቀብረዋለን። አቶ አንዳርጊ ይህን ሲያጫውተን እንባዬ መፍሰስ ጀመር። የወንድሜ ሞት እያደር እየተሰማኝ እንደ ሰዓት ይፈጀኝ ጀመር። ከዚያን ቀን ጀምሮ አብዬም ባስታወስኩ ቁጥር በእውኔም ሆነ በሕልሜ እንባዬ ከመፍሰስ አይታገድም። እንደዚህ ቀኛዝማች በሻና አብዬ በአንድ ገደማ ወደቁ። ቀኛዝማች በሻ በመሰላል ተንጠላጥለው ወጥተው ከምሽጉ ውስጥ ዘልቀው ምንም ማድረግ ሳይቻላቸው ወደቁ። ሬሳቸውን ወደ ውጭ ወረወሩት። ለማንሳት የማይቻል ሆኖ እዚያው በስብሶ ቀረ ይላሉ። መቀሌ ላይ ያለቁት የሐረር ሰዎች ስንትና ስንት ናቸው። የሐረር አበባዎች የረገፉት መቀሌ ነው። ራስ ሰዎቻቸውን ካስፈጁ በኋላ በሐዘን ተኮራመቱ። እቴጌ ጣይቱ ራስን ለማስጠላትና ለማሳጣት ይበልጥ ተመቻቸው። እንዲያው በከንቱ ያለ አንድ ብልሃት የሐረርን ሰራዊት አስፈጀው እያሉ ያበጃጃሉ። ይሁን እንጂ የእቴጌና የአብዬ ሐሳብ ተጋጠመ። ምሽጉን አስከበቡና ምንጩን በዘበኞች አስጠበቁት። ማጆር ጋርያኑ ውሃ ተከለከለ። እርዳታ መጠየቅ እንዳይቻለው መንገዱ ተዘጋበት። ታዲያ በምሽጉ ውስጥ የነበሩት በቅሎች በውሃ ጥም እያለቁ የሬሳቸው ግማት ማያስኖሮ ነው። የተረፉትን በቅሎች ሌሊት እያስወጣ ወደ ውጭ ለቀቃቸው። ከዚያ በኋላ በምሽጉ ውስጥ የነበሩትን ሴቶች እንደዚሁ አስወጣቸው። የመጨረሻው ነጭ ባንዲራ የያዘ መልክተኛ ወደ ራስ ሰፈር ሰደደና እርቅ ጠየቀ። መንገድ ስጡኝ፣ አገራችሁን ለቅቄላችሁ ልሂድ ሲል ውል እንጻጻፍ አለ። ራስ መኮንን አሁንም ሊታለሉ ነው። ፊሊተር አሁንም ገላጋይ መስሎ መጣ። ማማለጃ ገንዘብ ላሰጣችሁ መንገድ ስጧቸው ሲል አመለከተ። ራስና ጃንሆይ አሁንም ተታለሉ። ወደፊትም ገና ብዙ መታለላቸው አይቀርም። የኢትዮጵያ ዕድሏ መቼ የሚሆነው መታለልና በከንቱ ማለቅ። የፊሊተር ድፍረት በዚህ ብቻ አልተወሰነም። ለቃቸው ማንሻ በቅሎች ስጡ፣ ዋጋችሁን ይከፍሏችኋል ብሎ በየነ። ከየሻምበሉ በቅሎች አስመልምለው ሰጧቸው። ዋጋቸውም በጠቅላላው ንጉሡ ተቀበሉ። ለበቅሎቹ ግን የደንብ ዋጋ ተቆርጦ በያለቆቻቸው በኩል ተሰጠ። እንደዚህ የጋሊያኖ ሰዎች በውሃ ጥም ማለቅ ቀረላቸውና ዕቃቸው መወረሱ ቀረና እኛ በቅሎች አስጭነው መሣሪያቸው እንዲያዙ ወደ ዋናው ጦራቸው ለመቀላቀል ተቻላቸው። በኋላም እንደገና አንሰራርተው አድዋ ላይ እንዲወጉን ተደረገ። መቀሌ ላይ የፈሰሰው ደማችን ከምንም አልተቆጠረም። ይህን ሁሉ ያን ጊዜ ልገምተው አልቻልኩም ነበር። ራስ መኮንንና አጼ ምኒልክ እንደ አማልክት ሆነው ይታዩኝ ነበር። ይህን ያህል የሚታልሉ አይመስለኝም ነበር። ዛሬ ግን ሥራቸውን ስገምተው እንዴት ያሳፍረኛል! እንዴት ያሳዝነኛል! እንዴት ያስገርመኛል! የዚያን ጊዜ ሰዎቻችን እንዴት የዋህነት ያበዙ ኖሯል! ከሁሉም የሚሻለው የእቴጌ ጣይቱ አስተያየት ነው። ሲሆን ይማረክ፣ አለበለዚያ መሣሪያውን አስረክቦ ባዶ እጁን ይሂድ ብለው ነበር እየተባለ ተወራ። ትልቅ ሴት ኑረዋል። ጋሊያኖ እርቅ ካደረገ በኋላ የምሽጉ በር ተከፈተም። ለባሽ ባዙቆች ውሃ መቅዳት ተፈቀደላቸው። ወንድሜ በሞቱ የግቢ ሰዎች ራስን በጣም አዝነዋል።
እናንተ ስትሞቱ እኔ ቀረው እንደሆነ ያን ጊዜ ፈሪተው እየሰደባለሁ ብሎ ለቀኛ አዝማች በሻይ ተናገረውን ቃል ያስታውሱ ተጸጸቱ። የሱ ሐሳብ ትክክለኛ መሆኑ በጉሉ ተመሰከረ እየተባለ ተደነቀለት። ከመቀሌ ወደ አድዋ ተጓዝን። የአረር ሰራዊት ምንጊዜም ግንባር ቀዳሚ ነው። አድዋን ወደ ግራ ተሆኑና አለፍነው። መረብን ከተሻገርን በኋላ ወደ አድዋ ተመለስን። ራስ ስብሐትና ደጃዝማች አጎስ ጣሊያኖችን ከርተው ወደ እኛ ተደረቡ። ከእኛ ጋር ተቀላቀሉ። በአድዋ አጠገብ በምስራቅ ወገን ሰፈርን። ራስ ስብሐትና ደጃዝማች አጎስ ከግንባራችን ሰፈሩ። ጃንሆይ ከጀርባችን ናቸው። ሰራዊታችን ስንቅ አልቆበት ተቸግሯል። እየዘረፈ መብላት ግዴታ ሆነበት። ራስ ወደ ጃንሆይ ሰፈር እየሄዱ እዚያ ይዋሉ፣ ማታ ወደ ሰፈራቸው ይመለሳሉ። እርቅ ሊደረግ ነው እየተባለ ተወራ። ፊልተር መመላለሱን አልተውም። አንድ ቀን እሁድ የጊዮርጊስ ዕለት ይመስለኛል፣ ራስ በማለዳ ከሰፈራቸው ወጥተው ወደ ቤተ ክርስቲያን ሄዱ። እኔም እንደ ወትሮዬ ራስን ተከትዬ ሄድኩ። ራስ ቆሞ ያስቀድሳሉ። ድርገት ሊወርድ አቅራቢያ ቀኝ አዝማች ታፈሰ አባይነ በፈረስ ጋልበው መጡ። የፈረሱ ላብ ይንቆረቆራል። ሽጉጥ ወራሪ ታጥቀዋል፣ ጦር ይዘዋል። በሰውነታቸው ሙሉ ኃይልና ጉብዝና ተባብረው በአንድነት ተደርድረው የሚገኙ ይመስላሉ። ቤተ ክርስቲያኑ አጠገብ እንደደረሱ ከፈረሳቸው ላይ ዱብ አሉ። እርምጃቸውን ወደ ቤተ ክርስቲያኑ እየጣደፉ ራስ የት ናቸው የታሉ አሉ። ሮጠው ወደ ቤተ ክርስቲያኑ ገቡ። ወደ ራስ ቀረብ አሉና በድፍረት ተናገሩ። ጌታዬ፣ ወደፊት ሄዱ፣ ወደ ግንባር። ጠላት መጣ፣ መታኮስ ተጀምሯል። ቀኝ አዝማች ታፈሰ ይህን ብቻ ተናግረው ወደ ከመ ፈረሳቸው ተመልሰው ጋለቡ። በኋላ እንደሰማሁት ከውጊያው ላይ ከመካከሉ ገብተው የጀግንነት ሥራ ሰርተው ብልጫቸውን አሳይተው እዚያው በጥይት ተመተው ወደቁ ተባለ። ራስ በቦራ ተቀመጡና ጋለቡ። ሰው ሁሉ ፈረስ ያላቸው በፈረስ የሌላቸው በበቅሎ ራስን ተከታተሉ። እግረኞችም ለጊዜው ወደዚያው ሮጡ። እኔም የራስን የጸሎት መጽሐፎች ሰብስቤ ለእልፍኝ አሽከሮች ሰጠሁና እንደ አቅሜ ሮጥኩ። ወደ ሰፈር ሄድኩና ጠመንጃዬን አነሳሁና ወደ ጦርነቱ ሮጥኩ። ጠመንጃ ሲጣጣ ሰማን። መድፍ ወዲያው ያጓራ ጀመር። ተኩስ እያደረ የባሰበት ተቃረበን። አረሮቹ ማፏጨት ጀመሩ። የቆሰሉ ሰዎች ተቀምጠው አገኘን። የማውቀውን ሰው አንድም አላጋጠመኝም። ተኩስ ስለበዛ መሮጥ የማይቻል ሆነ። የሰውን ብዛት እንደ ልብ አያስኬድም። ጦራችን ተደባልቋል። ሰውና ሰው አይተዋወቁም። ሴቶቹ በገንቦ ውሃ እያዘሉ በበቅሏቸው እንደተቀመጡ ለቁስለኞቹ ውሃ ያቀርባሉ። ነጋሪቱ ከግንባርም ከጀርባም ከቀኝም ከግራም ይጎሸማል። የተማረኩ ጣሊያኖች አዩ። ወዲያው ምርኮኞቹ በዙ። አንዳንዶቹ ወታደሮች ሶስት የሚበልጥም ጣሊያኖች እየነዱ መጡ። በኋላ የምርኮኞች ብዛት ለአይን የሚያሰለች ሆነ። ድል ማድረጋችንን አወቅኩት። ጣሊያኖች መዋጋታቸውን ትተው ማርኩን እያሉ ይለምናሉ። እንደዚህም የአድዋ ጦርነት ዕለት አንድ ጥይት እንኳን ሳልተኩስ ጦርነቱ አለቀ። ጦሩ መመለስ ጀምሯል። ግን ወደ ግንባር የሚሄደው የሰው ብዛት ገና እንደ ውሃ ሙላት ነው። ስለዚህ ለመመለስ አላስከጀለኝም። ከጣሊያኖች ሰፈር ላይ ደረሰን። በሰፈሩ ሙሉ የእኛ ወታደሮች ተኝተውበታል። ጊዜው መሽቷል። ጀንበሯ ወደ ምድር ተጠግታለች። የምናድርበትን ሰፈር ግን አላወቅኩትም። የመጣንበት መንገድ ተውኩና ተመላሾች የበዙበትን መንገድ ተከተልኩ። ይሄ የሰው ብዛት አስደነቀኝ። ቁስለኞችም በዝተዋል። ነጮችም ጥቁሮችም ሰዎች በአንድነት ተሰበጣጥረው ጎን ለጎን ወድቀዋል። ሰዎቹ በሕይወት ሳሉ ይጣላሉ፣ ይጋድላሉ። ሬሳቸው ግን አይጣላም። ከትላልቅ ተራራ ስር ስንደርስ ለአዳር የሰፈሩ ሰዎች አገኘን። እሳት እያነደዱ የመኝታ ስፍራ ያሰናዳሉ። ሄድኩና ተቀላቀልኩ። የማውቀው ሰው አላገኘሁም። ከበታቻችን ውሃ መኖሩን ብቻ ሲነጋገሩ ሰማሁ። ለመጠጣት ሲወርዱ ተከተልኩና ጠጣሁ። ውሃ ስጠጣ ጊዜ ድካም ክፉኛ ተሰማኝ። ተመለስኩና የመኝታ ስፍራዬን ሰዎቹ መካከል አዘጋጀሁ። ተኛው። በማለዳ ተነሳውና የተንቋሰስኩ ወደ ሰፈር አዘገምኩ። ሰፈር እንደ ደረስኩ እነ ገብረ መድንን አገኘኋቸው። በድንኳኑ ገባውና እስከ ማታ ድረስ ተኛው። የአድዋ ጦርነት ከተፈጸመ በኋላ በማግስቱ የላስታ፣ የእጁ፣ የበጌምድር፣ የጎጃም፣ የወሎ ሰዎች ፈንጥዘው ወደ የአገራቸው በአቋራጭ መንገድ ጉዞ ጀመሩ። ነጮቹ ምርኮኞች ወደ ሸዋ ወሰዷቸው። ንጉሡ ግንባራቸውን ወደ ሸዋ መለሱ። እኛም ከጀርባ ተከተልን። እንደዚህ አድዋ ላይ ያን ያህል ሰዎች ተላለቁና ጣሊያን የወሰደብንን አገር ሳናስለቅቅ ሄድን። ይህ ነገር በዚያን ጊዜ ልመለከተው አልቻልኩም ነበር። የድሉን ዋጋ ለመገመቻ የበቃ እውቀት አልነበረኝም። በአውሮፓ መማር ከጀመርኩ በኋላ እያስታወስኩት እንደ ሰዓት ያቃጥለኝ ጀመር።
ራስ መኮንንና አጼ ምኒልክ በዘመናቸው የሰሩት ሥራ ሊደነቅላቸው የተገባ ነው። ነገር ግን ስተታቸውን ከኋላ የገመትኩት መገረም ያልቀረም። ይሁን እንጂ የዛን ጊዜ እውቀትና ኃይል በማነሱ ይቅርታ ሊደረግላቸው የተገባ ነው። እነሱ በደከሙበት ሥራ ተጠቅመናል፣ በስተታቸውም አደጋ ተቀብለንበታል። እኛ ደግሞ በተራችን እንደዚሁ ማድረጋችን አይቀርም። የኢጣሊያን መንግሥት የዚያን ጊዜ እውቀቱና ኃይሉ ትንሽ ነበር። ስለዚህ እሱም ያደረገው ስተት ከእኛ የበለጠ ነው። ስለዚህ ድል ተመታ። ግን በእኛ ስተት አገር በእጁ እንደሆነ ስለቀረ 50 ዓመት ያህል ቆይቶ ተሰናድቶ አጠቃ። መንግሥቶች ምንጊዜም ፖለቲካቸውን ማሰናዳታቸውን አይተው ያንኑ ይተማመኑበታል። ነገር ግን ፖለቲካ ለጊዜው ተፈጻሚ መስሎ ቢታይም የመጨረሻው ፍጻሜ ከፈጣሪ በቀር ማንም ሰው ሊያውቀው አይችልም ይላሉ ፊታውራሪ ተክለ ሐዋርያት በትዝታቸው። Oh, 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 oh